ሰላም ወደዚህ ቻናል ቤተሰቦች ዛሬ 12ኛ ክፍል ባዮሎጂ ዩኒት 6 የመጨረሻውን ሌክቸር 4 አብረን የምናይ ይሆናል። ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። እንግዲህ ይሄ የመጨረሻው ዩኒት ነው የ12ኛ ክፍል አዲሱ ካሪኩለም ባዮሎጂ ቴክስት ቡክ የመጨረሻው ዩኒት 6 ማለት ነው። እስካሁን ክላይሜት ቼንጅ ላይ ወይንም ክላይሜት ምንድነው የሚለውን ጀምረን እያየን ነበር። አሁን ሪቪው ኩዌስችኖችን የምንሰራበትን ስቴፕ ደርሰናል። እንግዲህ በቴክስት ቡኩ ላይ ያሉ ሪቪው ኩዌስችኖች ናቸው እዚህ ጋር የምንሰራቸው። በደንብ ተከታተሉኝ። የመጀመሪያው ጥያቄ ምንድነው የሚጠይቀው? የመጀመሪያው ጥያቄ እንግዲህ እዚህ ላይ ያለው ጥያቄ በሙሉ ሾርት አንሰር ታይፕ ነው። ዛት የመጀመሪያው ጥያቄ የሚጠይቀው ምንድነው? what is climate change? climate change ባለፈው ዲፋይን አድርገናል አይደል? climate change ምንድነው ይላል። climate change ምንድነው ይላል። So that climate change is a long-term shift now. አይደለም? a long-term shift now. መቀየር ወይም መለወጥ ማለት ነው። ምን? a global or regional climate patterns. ስለዚህ ዓለም አቀፋዊ ወይም የአንድ አካባቢ የአየር ንብረት መለወጥ ወይም መቀየር that's what we call climate change ተብሎ ይጠራል ማለት ነው። ለምሳሌ rising in temperature is climate change. Extreme weather events and melting polar ice caps እነዚህ ምንድን ናቸው? ክላይሜት ቼንጅ ማለት ይሄ ነው። የቴምፕሬቸር ወይም የሙቀት መጠን መጨመር ወይም ከፍ ማለት፣ የአየር ሁኔታ መዛባት and also ፖላር አካባቢ ያሉ በረዶዎች መቅለጥ፣ ይሄ ምን ተብሎ ይጠራል? ክላይሜት ቼንጅ ተብሎ ይጠራል ማለት ነው። ለውጥ ነው ማለት ነው። ለምንድን ነው ይሄ ክላይሜት ቼንጅ የሚመጣው? ወይም ኮዞችን ባለፈው አይተናል አይደል? causes there are so many causes አይደል? ኮዞችን አይተናል። ስለዚህ ከኮዞቹ ውስጥ ለምሳሌ ዋናው ማን ነው? ሂውማን ወይንም አንትሮፖጀኒክ ኮዞች ናቸው። ከአንትሮፖጀኒክ ኮዞች ውስጥ ለምሳሌ ባርኒንግ ፎሲል ፊል አንዱ ነው። ምክንያቱም ባርኒንግ ፎሲል ፊል ምን ያደርጋል? ለግሪን ሃውስ ክምችት ኮንትሪቢዩት ያደርጋል ወይም ከፍተኛ ጋዝ ግሪን ሃውስ ጋዞችን ወደ አትሞስፌር ሪሊዝ ያደርጋል። ፎሲል ፊል ባርኒንግ ማለት ነው። the other is ዲፎሬስቴሽን እንግዲህ ዲፎሬስቴሽን ሲካሄድ ምን ያደርጋል? የካርቦን ዳይኦክሳይድ መጠን አትሞስፌር ላይ ኢንክሪዝ ያደርጋል። ምክንያቱም ካርቦን ዳይኦክሳይድን ከአትሞስፌር ላይ የሚጠቀሙት አብዛኛውን ማን ነው ማለት ነው? ፕላንቶች ስለሆኑ ማለት ነው። ኢንዱስትሪያል ፕሮሴስ ምን ያደርጋሉ? ክሎሮፍሎሮ ካርቦን የሚባሉ የተለያዩ ኮምፓውንዶች አሉ። እነዛን ወደ አትሞስፌር አዝ ግሪን ሃውስ ጋዝ ሪሊዝ ያደርጋሉ። ስለዚህ እነዚህ ኢፌክቶች ምንድናቸው? አንትሮፖጀኒክ ወይንም ሂውማን ኢፌክት ነው ማለት ነው። ስለዚህ the major factor is human effect in climate change ላይ በጣም ትልቁ ፋክተር የሚባለው ማን ነው? ሂውማን ቼንጅ ነው ማለት ነው። ስለዚህ ይሄ ነው እንግዲህ ዲፊኒሽኑ ዋትስ ክላይሜት ቼንጅ የሚለውን። ክላይሜት ቼንጅ ማለት እንግዲህ ሎንግ ተርም ሺፍት ነው። ሺፍቱም ለምሳሌ የቴምፕሬቸር የሙቀት መጨመር፣ የአየር ሁኔታ መለዋወጥ ወይንም የበረዶ መቅለጥ፣ እነዚህ ነገሮች ክላይሜት ቼንጅ ተብለው ይጠራሉ። እነሱም ደግሞ በአንትሮፖጀኒክ አክቲቪቲ በዋንነት ይከሰታሉ ማለት ነው። ሁለተኛው ጥያቄ how does climate change differ from global warming? አሁን ሁለት ተርሞችን ነው እዚህ ጋር የምናነጻጽራቸው። አንደኛው ክላይሜት ቼንጅ ነው፣ ሌላኛው ግሎባል ዋርሚንግ ነው። የትኛው ጀነራል ይመስላችኋል? ከነዚህ ከሁለቱ ተርሞች ወይም የትኛው ብሮድ ተርም ይመስላችኋል? ክላይሜት ቼንጅ ማለት ብሮድ ተርም ነው። ኦኬ ብሮድ ሺፍት ነው። it is a climate pattern ነው። ሰፋ ያለው ወይም ሰፊው የሚባለው ክላይሜት ቼንጅ ነው። so that includes warming and cold trends የሙቀትና የቅዝቃዜ ልዩነቶችን የያዘ ማን ነው ማለት ነው? ክላይሜት ቼንጅ ነው። እንዲሁ የሙቀትና የቅዝቃዜ ልዩነት የያዘ ብሮድ ተርም፣ ጀነራል ተርም፣ ሰፊው ተርም ክላይሜት ቼንጅ ነው የሚባለው። ግሎባል ዋርሚንግ ግን ምንድነው? ስፔሲፊክ ነው። ለምንድነው ግሎባል ዋርሚንግ ስፔሲፊክ ነው? it indicates an overall increase of the earth's average temperature የምድርን average temperature ወይም ሚን ቴምፕሬቸር መጨመርን ብቻ ነው የሚያሳየው ግሎባል ዋርሚንግ። ኮልድኔስን አያሳይም ማለት ነው። ስለዚህ ኮልድኔስን ጨምሮ የሚያሳየው ማለት ነው ክላይሜት ቼንጅ ነው። ግሎባል ዋርሚንግ is specific whereas climate change is general term ነው ማለት ነው። so that this the global warming or that the increment of overall or average the earth's temperature, the consequence becomes increasing greenhouse gas emission to the atmosphere. So this leads to where? Leads to heat wave increment and sea level rising. ስለዚህ sea level rise እንዲያደርግ ያደርጋል፣ heat wave እንዲጨምር ያደርጋል ማለት ነው። ስለዚህ ምንድነው ከጥያቄው ኮንቴክስት አንፃር global warming is specific, climate change is general ማለት ነው። ሶስተኛው ጥያቄ ምንድነው ብለው? ሶስተኛው ጥያቄ what does climate change
affect or how does climate change affect human health? የሰው ልጅን ጤና climate change እንዴት አድርጎ ነው affect የሚያደርገው? So climate change impacts human health through what? Through increasing the frequency of extreme weather events. እንግዲህ extreme weather event ማለት ምን ማለት ነው? በጣም ሞቃት ወይንም በጣም ቅዝቃዜ ሊሆን ይችላል። hotness or over hot or over cold ሊሆን ይችላል ማለት ነው። ስለዚህ የዛን ሰዓት our survival is issue ይሆናል ማለት ነው። ስለዚህ የሰው ልጅ ጤና አደጋ ውስጥ ይገባል። በጣም ሲቀዘቅዝም በጣም ሲሞቅም የመኖራችን ጉዳይ ጥያቄ ውስጥ ይገባል ማለት ነው። that is human health affect ያደርጋል climate change ማለት ነው። ሌላኛው exacerbations of respiratory disease due to what? air pollution። ስለዚህ air pollution ይጨምራል። እንግዲህ climate change ሲኖር ምን አለ? air pollution ይኖራል ማለት ነው። air pollution አለ ማለት ደግሞ respiratory infections ወይም droplet infections በቀላሉ spread የማድረግ probability ይጨምራል። okay? the other thing is spread of infectious diseases። እነዚህ communicable disease የሚባሉት ወይም ተላላፊ በሽታዎች ለምሳሌ ማሌሪያ አይነት ነገር and like dengue fever አይነት ነገር እነዚህ dengue fever ማሌሪያ አይነት ነገሮች ምንድናቸው? እነዚህ አይነት በሽታዎች በቀላሉ spread ያደርጋሉ። why? because of the changing patterns of the temperature. so temperature pattern change ስለሚያደርግ ማሌሪያ ምክንያቱም በቴምፐሬቸር ወይም በክላይሜት ዲፔንዳንት ስለሆነ ደንጊ ፌቨርም እንደዛው ስለሆነ እነዚህ ደንጊ ፌቨር and malaria spreading temperature dependent ስለሆኑ በቀላሉ spread ያደርጋሉ ማለት ነው። so the other thing is food insecurity resulted ይሆናል ከምን ከclimate change food insecurity አለ ማለት ደግሞ ጤናችን አደጋ ውስጥ ገባ ማለት ነው። so that the food insecurity resulting from shifts in agriculture productivity ምክንያቱም climate change ሲኖር ምን አለ agricultural productivity shift ያደርጋል። የዝናብ ሁኔታ ሲዛባ precipitation ሲዛባ temperature ሲዛባ agriculture productivity ይዛባል። then food security issue ውስጥ ይገባል ማለት ነው። so this also affects human health. malnutrition is one of the result of food insecurity አይደለም እንዴ? ስለዚህ እንግዲህ እንደዚህ አይነት ነገሮች ከምን ይመጣሉ? ከክላይሜት ቼንጅ የሚመጣ በሰው ልጅ ላይ የሚደርስ የጤና ጉዳት ነው ማለት ነው። the other thing is አራተኛ ጥያቄ how is agricultural productivity related to climate change? እንዴት ነው related የሚሆነው? ከክላይሜት ቼንጅ ጋር agricultural productivity እንዴት ይያያዛል? agricultural productivity climate change ኦኬ ለምሳሌ ዝናብ ያስፈልጋል አይደለም እንዴ? agricultural productivity እንዲኖር ዝናብ ያስፈልጋል ፀሐይ ያስፈልጋል። ስለዚህ የነዚህ ሁኔታ መዛባት agricultural productivity ያዛባል። ኦኬስ ነው አይደለም እንዴ? so climate change affects agricultural productivity by what? by altering temperature የቴምፕሬቸር ሁኔታን በማዛባት ማለት ነው። ወይ በጣም ከፍተኛ ቴምፕሬቸር በማድረግ ወይ በጣም ዝቅተኛ ቴምፕሬቸር by altering precipitation patterns የዝናቡን ሁኔታ በጣም ከፍተኛ ዝናብ ከሆነ የግብርና ምርት አይኖርም። ይሄ ኦኬስ ነው አይደለም እንዴ? በረዶማ ዝናብ ካለ ግብርና ምርት ይበላሻል ወይም ይጠፋል። ወይም በጣም ትንሽ ዝናብ ካለ ደግሞ አሁንም ግብርና ምርት አይኖርም። ስለዚህ የዝናብ ሁኔታና የቴምፕሬቸርን ሁኔታ በማዛባት ምን ያደርጋል? agricultural productivity influence ያደርጋል ማለት ነው። the other thing is this leads to what? to crop failure. እንግዲህ ይሄ crop failure ውስጥ ይከተናል ማለት ነው። then reduced yield productivity ይጠፋል። so these changes in the distributions of pests and diseases ከዚህ የተነሳ agricultural product ላይ እንግዲህ pests እነዚህ የአረም ተባዮችና አረም ነክ ነገሮች በጣም እንዲሰራጩ ያደርጋል። እንደገና የፕላንት በሽታ በጣም እንዲሰራጭ ያደርጋል የክላይሜት ቼንጅ መኖሩ ማለት ነው። so this can threaten food security globally or worldwide። ስለዚህ ፉድ ሴኩሪቲን ምን ያደርጋል? ትሪቴን ያደርጋል፣ አደጋ ውስጥ ይከታል ማለት ነው። የምግብ ዋስትናን አደጋ ውስጥ ይከታል። ምን? የክላይሜት ቼንጅ። ለምን? የግብርና ፕሮዳክቲቪቲ ስለሚያጠፋ። that is a very important question ነው ማለት ነው። so እንግዲህ አምስተኛውን ጥያቄ ደርሰናል። አምስተኛው ጥያቄ ምንድነው? describe some of the climate change conventions። እንግዲህ ባለፈው ሌክቸር 3 ላይ አውርተናል። ኮንቬንሽኖች ወይም ስምምነቶች ኢንተርናሽናል ኮንቬንሽን አለ፣ then ናሽናል ፕላን አለ፣ ናሽናል ኢምፕሊሜንቴሽን ፕላን አለ አይደለ? ሀገራዊ ኢምፕሊሜንቴሽን ፕላን አለ፣ ስትራቴጂ አለ። ኢንተርናሽናል ደግሞ ኮንቬንሽን አለ፣ ስምምነት እንግዲህ ኢንተርናሽናል የሆነ ስምምነቶች ናቸው። አንድ ሀገር ደግሞ በራሱ ሀገር ናሽናል ስትራቴጂ ፕላን አለው፣ ኢምፕሊሜንቴሽን ስትራቴጂ አለው፣ ክላይሜት ቼንጅን ሚቲጌት ከማድረግ አንፃር ማለት ነው።
So የመጀመሪያው አድርገን የምናየው UN ነው የUN framework ነው that is the UN framework convention on climate change that is UNFCCC ማለት ነው so ይሄ እንግዲህ የUN convention establish የተደረገው በ1992 ነው ዋናው ታርጌት የሚያደርገው it sets the overall framework for intergovernmental efforts to tackle climate change ዋናው እንግዲህ climate change ታክል ለማድረግ የየሀገራቱ መንግስታት ምን መሆን አለባቸው ኢፈርታቸውን ማሳየት መቻል አለባቸው then plan እና ስትራቴጂ ሊኖራቸው ይገባል የሚለውን አጀንዳ ይዘው በየጊዜው የሚንቀሳቀሱበት ስምምነት ነው እንግዲህ በየጊዜው ሚት የሚያደርጉበት ወይም የሚወያዩበት ኮንፈረንስ የሚያካሂዱበት ስምምነት ነው እንግዲህ አባል ሀገራት 197 አባል ሀገራት UN አባል ሀገራት ይሄንን አጀንዳ ሁሌም በየአመቱ ወይ በየጊዜው ስብሰባ ላይ ኢሹ ያነሱ ክላይሜት ቼንጅ ታክል ለማድረግ እንቅስቃሴ የሚያደርጉበት ፕላን የሚያወጡበት አጀንዳ ይዞ የሚንቀሳቀሱበት ስብሰባ የሚያካሂዱበት ያ ነው እንግዲህ የዩኤን ኮንፈረንስ ወይም ዩኤን ኮንቬንሽን የሚባለው ማለት ነው so that the other is ሁለተኛው ምንድነው ኬቶ ፕሮቶኮል ነው የሚባለው ኬቶ ፕሮቶኮል የሚባለው በ1997 ስታብሊሽ የተደረገው ወይም አዶፕት የተደረገው ነው so የኬቶ ፕሮቶኮል ዋናው ታርጌቱ ምንድነው reduction of greenhouse gas emission where in developed countries so ምንድነው ኬቶ ፕሮቶኮል የሚለው developed countries should reduce the greenhouse gas emission okay greenhouse gas emission ማድረግ አለባቸው developed countries reduce ማድረግ አለባቸው ነው why because developed countries have so many industries አይደለም እንዴ developed countries በጣም ብዙ ኢንዱስትሪዎች አላቸው ስለዚህ ከዚህ የተነሳ በጣም ከፍተኛውን የግሪንሃውስ ክምችት ለአትሞስፌር የሚልኩት developed country ናቸው so that what ምን መሆን አለበት ማለት ነው greenhouse gas emission developed countries ምን ማድረግ አለባቸው reduce ማድረግ አለባቸው የማን ስቴትመንት ነው የኬቶ ፕሮቶኮል ስቴትመንት ነው ማለት ነው so it has been was succeeded by the what by the Paris agreement ይሄ እንግዲህ በፓሪስ አግሪመንት ሰክሲድ ተደርጓል በኋላ ላይ ፓሪስ አግሪመንት ምንድነው ብለው በ2015 ነው it aims to limit global warming to well below 2 degrees Celsius above pre-industrial level ስለዚህ global warming ግን ወደ 2 ዲግሪ ሴልሺየስ ከ2 ዲግሪ ሴልሺየስ በታች ከ2 ዲግሪ ሴልሺየስ በታች ማለት መቼ የነበረበት ጊዜ ነው that is pre-industrial time የነበረው ማለት ነው ከኢንዱስትሪዎች ወይም ኢንዱስትሪዎች ስታብሊሽ ሳይደረጉ በፊት የነበረው አይነት ግሎባል ዋርሚንግ ከ2 ዲግሪ ሴልሺየስ በታች ማድረግ መቻል አለበት ፕላስ መደረግ መቻል አለበት ፕላስ ሌላው ምንድነው የግሎባል ቴምፕሬቸር ኢንክሪሜንትን በ1.5 ዲግሪ ሴልሺየስ ኦኬ ማድረግ okay the temperature increment should be minimized into 1.5 okay into 1.5 degrees Celsius whereas the global warming should reduce below 2 degrees Celsius which was above pre-industrial levels መሆን አለበት ነው ማለት ስለዚህ ይሄን ለማድረግ ደግሞ ትልቁን ሚና ማን መቀበል መቻል አለበት ነው ማለት ትልቁን ድርሻ መቀበል ያለበት developed country ነው ካይቶም ቢሆን developed country ነው የሚለው the Paris agreement ይሄን ነው so the other is African renewable energy initiative የሚባል ነገር አለ ኢትዮጵያ የሱ አባል ናት እንግዲህ African renewable energy initiative which aims to achieving universal access to what sustainable energy in Africa while mitigating greenhouse gas emission ስለዚህ sustainable energy በመጠቀም በሌሎች ኤነርጂዎችን በመተካት greenhouse gas emission ምን ማድረግ ነው mitigate ማድረግ ወይ minimize ማድረግ ነው ማለት ነው ኢትዮጵያ ምን ያላት green climate fund አላት ኦኬ green climate fund አላት ወይም green climate fund የሚከፈላት ሀገር ናት so that Ethiopia access funds from the green climate fund to implement the adaptation and the mitigation projects such as renewable energy development and sustainable land management ስለዚህ በዚህ ላይ ኢትዮጵያ እንግዲህ ትኩረት ሰጥታ እየሰራች ያለች ሀገር ናት ከዚህ ውስጥ እንግዲህ አንዱ green legacy ነው green legacy እንግዲህ በየአመቱ ችግኝ የምንተክልበት green legacy የሚባለው እሱ እንግዲህ climate change mitigate ከማድረግ አንፃር በጣም ትልቁ ሚና የሚጫወት ነው ማለት ነው so that ኢትዮጵያ ምን አላት green climate fund አላት ስለዚህ ይሄን በመጠቀም ነው climate change mitigate ለማድረግ ኢትዮጵያ ጠንክራ እየሰራች ያለችው ማለት ነው so that እነዚህ እንግዲህ ናሽናል ፖሊሲ እና ኢንተርናሽናል ኮንቬንሽኖች ናቸው climate change ምን ለማድረግ ነው
ሚቲጌት ለማድረግ እየተሰሩ ያሉ ስራዎች ናቸው ማለት ነው። well the other thing is what is climate change mitigation ምንድነው climate change mitigation እያለን ያወራን ነው ያለን አይደል? እስካሁን climate change mitigation ማለት ምን ማለት ነው? what does mean climate change mitigation? climate change mitigation ማለት climate change mitigation involves efforts to reduce or ከተቻለም prevent the emission of greenhouse gases. okay emission of greenhouse gases ምን ማድረግ ነው? reduce ማድረግ ከተቻለም መቀነስ ወይ ማጥፋት greenhouse gas የሚባሉት እንደ carbon dioxide እንደ methane እንደ nitrous oxide እንደ chlorofluorocarbons እንደዚህ አይነት ጋዞችን ምን ማድረግ ነው? ኮንሰንትሬሽናቸውን መቀነስ that is reduction or prevent ማድረግ ከተቻለም መከልከል መቻል ማቆም መቻል ከተቻለ ማቆም ካልተቻለ ደግሞ መቀነስ that's what we call climate change mitigation ማለት ይሄ ነው። አሁን ኮንቬንሽኖቹም የሚያወሩት ይሄንን ነው so that እንዴት መቀነስ ይቻላል? ስለዚህ እሱ ሲንቀንስ ምን ይሆናል ማለት ነው? slow down the global warming slow down ለማድረግ ነው። ቅድም ያልነውን ከ2 ዲግሪ ሴልሺየስ በታች ለማድረግ ወይም እስከ 1.5 ዲግሪ ሴልሺየስ ከፕሪ ኢንዱስትሪያል ሌቨል ወደ አባብ ፕሪ ኢንዱስትሪያል ሌቨል አካባቢ ማምጣት ማለት ነው። ስለዚህ ይሄ እንዴት ማድረግ ይቻላል? ትራንዚሽን ቱ ሪኒዌብል ኤነርጂ ወደ ሪኒዌብል ኤነርጂ ትራንዚት ማድረግ ወይም ወደ ሪኒዌብል ኤነርጂ መጠቀም ማለት ነው። that means alternative energy sources ሰርች ማድረግ አማራጭ ኃይልን መጠቀም ስለዚህ ፕላንትን ለተለያየ ነገር የምንጠቀም ከሆነ ከሱ ሌላ አማራጭ ኃይልን መጠቀም ፎሲል ፊልን የምንጠቀም ከሆነ ከፎሲል ፊል የተሻለ ሌላ አማራጭ ኃይልን መጠቀም ሪኒዌብል በቃ መተካት የሚችል ለምሳሌ ፕላንት የሚተካ ነገር ነው ባዮጋዝ የሚተካ ነገር ነው እንደዚህ አይነት ነገሮችን በመጠቀም ምን ማድረግ ይቻላል ግሎባል ዋርሚንግን ሪዲዩስ ማድረግ ይቻላል ማለት ነው እንዴት አድርጎ ግሪንሃውስ ጋዝን ሪዲዩስ በማድረግ ወይም ፕሪቬንት በማድረግ ማለት ነው the other thing is improving energy efficiency የኤነርጂ አጠቃቀምን ራሱ ማሻሻል የኤነርጂ አጠቃቀምን ማሻሻል and also implementing policies ኢምፕሊሜንት ማድረግ ቅድም ያየናቸውን ኮንቬንሽኖችን የዲፎረስቴሽን ፖሊሲን ሌሎች አይነት ፖሊሲዎችንም ኢምፕሊሜንት በማድረግ ምን ማድረግ ይቻላል ማለት ነው ግሪንሃውስ ጋዝ ኢሚሽንን ሪዲዩስ ማድረግ ይቻላል ማለት ነው ግሪንሃውስ ጋዝ ኢሚሽንን ሪዲዩስ አደረገን ማለት ምን አደረገን ማለት ነው ግሎባል ዋርሚንግን ዳውን ወይም ዲክላይን አደረገን ማለት ነው ግሎባል ዋርሚንግን ዲክላይን አደረገን ማለት ደግሞ ኢንቫይሮንመንት ላይ የሚመጣው ኢምፓክት ሚኒማይዝ ተደረገ ወይም ሪዲዩስ ተደረገ ማለት ነው ስለዚህ በዚህ መልኩ ሚቲጌት ማለት ይሄ ነው እንግዲህ ሚቲጌሽን ማለት መቀነስ ወይም ማጥፋት አንድን መጥፎ ነገር መቀነስ ወይም ማጥፋት that's what you call mitigate ማድረግ ማለት ነው ኦኬ ስድስተኛና የመጨረሻ ጥያቄ ደርሰናል ስድስተኛ ጥያቄ ምንድነው የሚለው some of the effects of human activities on the environment ስለዚህ የሰው ልጅ አክቲቪቲዎች በኤንቫይሮንመንት ላይ that means anthropogenic activity ማለት ነው ስለዚህ ለምሳሌ እዚህ ጋር ምንድነው ኤ ዳሽ ነው ምለው ከዛ በኋላ ኮንሲኩዌንሱ አለ ቢ ደግሞ እዚህኛው ላይ ምንድነው ምለው burning of fossil fuel ዲ ዳሽ ነው እዚህ ጋር increased global temperature ላይ እዚህ ጋር ኮንሲኩዌንስ አለ እዚህ ጋር decreased levels of ozone in the upper atmosphere ላይ then ቢ ዳሽ ላይ ከዛ በኋላ እዚህ ጋር harmful mutation in plants and animals ይላል ሲ ዳሽ ይላል ኢ ዳሽ ይላል ኤፍ ዳሽ ይላል እንግዲህ ይሄ cause እና consequence የሚያስቀምጥ ነው cause plus consequence የሚያስቀምጥ ነው ማለት ነው ስለዚህ cause ምንድነው consequence ምንድነው የሚለው ነገር የምናይበት ነው ማለት ነው so well እንግዲህ እዚህ ጋር diagrammatic question ስለሆነ ከዲያግራም ነው እንግዲህ ይሄን ጥያቄ እያየን ነው መመለስ ያለብን ስለዚህ ምንድነው እዚህ ጋር ኦዞን ላየር ዲፕሌትድ ሆነ ማለት ዲፕሌሽን ማለት መሳሳት ማለት ነው ኦዞን ላየር እንግዲህ እንደምታውቁት የምድር ጃንጥላ በመባል ይታወቃል አይደለም የምድር ጃንጥላ የሚባለው ኦዞን ነው ከፍተኛ የፀሐይ ጨረር ዩቪ ራይ እና የተለያዩ ራዲሽኖች እንዳይደርሱ የሚከላከለው ማነው ምድርን ኦዞን ነው ስለዚህ ኦዞን ነው እንግዲህ ኦዞን አሁን ምን ሆነ እዚህ ጋር ዲፕሌትድ ሆነ ወይም ሳሳ ማለት ነው ወይም ዲክሪዝ አደረገ እንግዲህ ጃንጥላው ሲሳሳ የፀሐይ ጨረር እንደፈለገ አልፎ ወዴት ይመጣል ማለት ነው ወደ ምድር ይመጣል ማለት ነው ወደ ምድር ይመጣል ስለዚህ ይሄንን የሚያመጣው ማን ነው ኢንዱስትሪያል ፕሮሰስ ላይ በተለይም ክሎሮፍሎሮካርበን የሚባለው ኮምፓውንድ ይሄ ከኢንዱስትሪ የሚወጣው ይሄ ክሎሪን እና ካርቦን የያዘ ኮምፓውንድ ይሄ ኮምፓውንድ በጣም አደገኛው ኮምፓውንድ ነው ኦዞን ላየርን በማሳሳት ይታወቃል ስለዚህ ኦዞን ላየርን እነዚህ አይነት ኮምፓውንዶች ከኢንዱስትሪ የሚወጡት ያሳሳሉ
እንግዲህ ኦዞን ሌየር ሲሳሳ ምንድነው ultraviolet radiation ቅድም እንዳልኳችሁ increasing ultraviolet radiation reaching to the surface of earth or to the earth's surface ስለዚህ ወደ ምድር የሚመጣው የአልትራቫዮሌት ራዲዬሽን መጠን ምን ይሆናል ማለት ነው ይጨምራል ማለት ነው ኦሬዲ ወንፊት ሆነዋል ማለት ነው ኦዞን ሌየር ስለዚህ ኦዞን ሌየር ወንፊት ሲሆን የሚያልፈው የጨረር መጠን ይጨምራል አልትራቫዮሌት ራዲዬሽን ማለት ደግሞ አደገኛ ራዲዬሽን ነው ሶ ምን ያደርጋል ታዲያ አልትራቫዮሌት ራዲዬሽን አለፈ እሺ then ምን cause ያደርጋል ultraviolet radiation harmful radiation ነው it causes mutation in plants and animals በአኒማልም በፕላንት ምን ያደርጋል mutation cause ያደርጋል እንግዲህ mutation ማለት አስቸጋሪ ነው አይደለ ጄኔቲካል ዲስኦርደር ነው ስለዚህ ክሮሞሶማል ቼንጅ cause ያደርጋል ወይም ጂን ቼንጅ cause ያደርጋል ሰውነታችን ላይ ይሄ አደገኛ ነው ማለት ነው ሌላ ምን cause ሊያደርግ ይችላል ካታራክትስ cause ያደርጋል አይናችን ላይ ማለት ነው cataracts so that and then other health issues related with this it might be resulted okay this is related with what with ozone layer depletion ነው ማለት ነው the other thing is burning of fossil fuel burn ስናደርግ ወይ ስናቃጥል ምን ይከሰታል emission of greenhouse ነው የሚኖረው ግሪንሃውሶች ኢሚት ያደርጋል ግሪንሃውስ ጋዞች እነዚህ ጋዞች እነማን ናቸው ካርቦን ዳይኦክሳይድ ሚቴን እና ናይትሮስ ኦክሳይድ የመሳሰሉ ጋዞች ወደ አትሞስፌር ኢሚት ያደርጋሉ ወደ አትሞስፌር ኢሚት ያደርጋሉ ወደ አትሞስፌር ኢሚት ካደረጉ ምን ያደርጋል ማለት ነው ግሎባል ዋርሚንግን ወይንም ክላይሜት ቼንጅን ኮዝ ያደርጋሉ ስለዚህም increased global temperature የግሎባል ቴምፕሬቸር ምን ይሆናል ማለት ነው ይጨምራል so that global temperature ጨመረ ማለት እንግዲህ ኮንሲኩዌንሱ ምን ይሆናል አንደኛ rising sea levels አይደለም rising sea levels and melting polar ice cap እንግዲህ ፖላር አካባቢ ያሉ በረዶች ይቀልጣሉ sea level ይጨምራል sea level ሲጨምር እንግዲህ በጣም ከፍተኛ የሆነ ምን ይኖራል ሱናሚ ሊኖር ይችላል ሳይክሎን ሊኖር ይችላል flooding ሊኖር ይችላል then the consequence also change in heat waves shifts in precipitation patterns and drought flooding biodiversity ecosystem እነዚህ ነገሮች ላይ ምን ያመጣል ማለት ነው ከፍተኛ የሆነ ኢምፓክት ያመጣል ማለት ነው ሶ እንግዲህ ኤክሰርሳይዝ ቡካችሁ ላይ ቴክስት ቡካችሁ ላይ የምታገኙት ጥያቄ ነው ግን ጥያቄው በዳሽ መልክ ስለተቀመጠ እኔ እዚህ ጋር ዳሾቹን ለመሙላት ሞክራለሁ እንግዲህ በደንብ እያያችሁ እናንተም ይሄንን ኤክሰርሳይዝ ማድረግ መቻል አለባችሁ ማለት ነው ሶ እንግዲህ ውድ ቤተሰቦቻችን ዛሬ እንግዲህ ለዛሬ ያዝኩትን እዚህ ላይ ያበቃለሁ ቀጣይ በሌላ ቪዲዮ እስክንገናኝ ቸር ይግጠመን